የቴፍ ክሬፕስ በአልመንድ እና በገብስ ዱቄት ለጤና ቆንጆ ስለሆነ ለሰውነታችን ቆንጆ ጥሩ የሆነ ፕሮቲን ኤነርጂ ስለሚሰጠን እንደምታቆት ደግሞ ያው የፍርኖ ዱቄት በተለይ ለኛ ውጭ ላለ ነው የምንጠቀመው ፍርኖ ዱቄት ያን ያህል ንጹህ ስላልሆነ ፍርኖ ዱቄት ከመጠቀም ይልቅ በተለያየ አይነት በሌላ እንትን የዱቄት አይነቶች ሰብስቲቲዩት ለማድረግ ሞክሩ። ታሪኩ ክሬፕስ መጀመሪያ ተነስተልኝ ገኖቼ እንዲከርማችሁልኛል። ዛሬ ደግሞ አብረን እናየው ክሬፕስ እንዴት እንደሚሰራ ነው። ክሬፕስ ያው የፈረንሳዮች ነው እንደምታውቁት እነሱ ጋር ሲከድ በተለያየ አይነት መልኩ ጣፋጭ በሆነ አይነት መልኩ ወይንም ደግሞ እንደዚህ ሶልቲ በሆነ አይነት መልኩ ይሰሩታል። ሽታው የሚሰሩት ማጂክ ነው የሚሰሩበት በዚህ በጣም በቀላል የሆነ ሬሲፒ ሲያቀርቡት ግን በቃ አርት ነው እንደው አርቲስቶች ናቸው። በጣም የምወደው ቁርስ ነው እንደ መክሰስ ለልጆች እየሰራላቸዋለሁ በቶሎ ስለሚደርስ እኔ ያው በቤቴ የምጠቀማቸውን ዱቄቶች ትንሽ ለወጥ እያደረኩኝ ፐርሰናላይዝድ እያደረኩኝ በቤቴ እሰራዋለሁ። አሁን እንዴት በቀላሉ እንደሚሰራ ተከታተሉኝ። ክሬፕስ ለመስራት በኋላ ወደ ታሪኩ መጣፈታለሁ ደስ የሚል ታሪክ አለው። ለሁለት ሰው ስሰራ አንድ እንቁላል ትንሽ የጨው እንደዚህ ብትናድርግበታል ስኳር አላስገባም እኔ በጨው ነው የምሰራው። ይሄ ዱቄቱ መጨረሻ ላይ ከላይ የምነሰንሰው የስኳር ዱቄቱ ነው። እዚህ ጋር የአልመንድ ዱቄት አረጋለሁ እኔ ለአልያው የአልመንድ ዱቄት ለጤና ጥሩ እንደሆነ ስለያብላችሁም ታቀላችሁ እሱን እጠቀማለሁ። የገብስ ዱቄት እጠቀማለሁ። እዚህ ጋር ደግሞ ያዘጋጀሁት የጤፍ ዱቄት የነጭ ጤፍ ዱቄት ነው እዚህ ጋር ያዘጋጀሁት። ከዛ ወተት ደግሞ እንትን ጋዝ ያለው ውሃ ስፓርክሊንግ ዋተር አደርግበታለሁ። እንዴት አድርገን በጣም በቀላል እንትን ይለው ዶዜጅ ይለው እኔ በአይኔ ያየው ያስተካከልኩኝ። አሁን ለምሳሌ የገብስ ዱቄቱን ሳበዛበት ገብስ ጠንከር ስለሚል አፍ ላይ ብዙም አልወደውም እኔ ፐርሰናሊ። እናንተ እንደ ምርጫችሁ የምትፈልጉትን አይነት ዱቄት እኔ በእንደዚህ የሰራሁትን እናንተ ሞዲፊኬት አድርጋችሁ መጠቀም ትችላላችሁ። እንደነገርኳችሁ ሬሲፒው በጣም ቀላል በጣም በሲምፕል በሆኑ ኢንግሪዲየንቶች የሚሰራ ነው ግን እንደፈቃዳችሁ እንደፍላጎታችሁ ፐርሰናላይዝድ አድርጉት። የጤፍ ዱቄቱን ትንሽ በዛ አድርገዋለሁ። አልመንዱ መብዛት የለበትም። አልመንድ እንትኑ ዱቄቱ ከበዛበት ከመጥበሻው ላይ አይነሳላችሁም። ለምን? በጣም ቅባታማ ስለሆነ አልመንዱን ባታብዙት እኔ መክራችኋለሁ። ተከታተሉኝ እንዴት አድርገን እንደምናዘጋጀው አብረን እንይ። አሁን እንቁላላችንን እንደዚህ አይነት ባዶ ሳህን ታዘጋጃላችሁ። እንቁላላችንን እዚ አንዱን እንከታለን። እኔ እንቁላል ሲበዛ ስለማልወድ ነው። እናንተ ሞር የምትፈልጉ ከሆነ ጨምሩ። ከዛ እንቁላላችንን ትንሽ ጨው አድርገንበት እንደዚህ እንመታዋለን። ብዙ ፕሮሰስ አይፈልግም። እንደዚህ ውሃ ማን ነው ወተቱን ጠብ ታረጉበትና ትመቱታላችሁ። አሁን ቆንጆ አድርገን ይብላችሁ እንደዚህ የአልመንድ ዱቄቱን ከአደባለቅ ነው በኋላ የገብሱን ዱቄት እንጨምርበታለን ማለት ነው። እንደዚህ ጨምሩትና እኔ ጓጉሎብኝ አቅም እውነት ለመናገር ድንገት የጓጎለ ከመሰላችሁ በብሌንደር ምቱት እንጂ እውነት ለመናገር አይጓጉልም። አሁን እንደዚህ አድርገን ቆንጆ አድርገን ከመታ ነው በኋላ የጤፍ ዱቄታችንን እንከታለን ማለት ነው። እንደዚህ አድርጋችሁ ቆንጆ አድርጋችሁ ትመቱታላችሁ። እኔ አሁን እንደዚህ ሲወፍር በጭራሽ ድጋሚ ወተት አልከትም። ብዙ ሰው የሚከት አለ። እኔ ግን ወተት ከጨመርኩበት አሁን እንደዚህ ሲወፍር እንትን ይለብኛል አፌ ላይ በጣም ብዙ የወተቱ ስሜት ስለሚወንትኑ ጣም ስለሚመጣ በእንደዚህ ስፓርክሊንግ ወተር እንደዚህ አቀጥነዋለሁ ማለት ነው። ቆንጆ ይሆናል በእንትን ስትመቱት በጋዝ ባለው ውሃ ስትመቱት በጣም ላይት ይሆናል።
እንደዚህ አድርገን ቆንጆ አድርገን ከመጣነው በኋላ ለ10 ደቂቃ ፍሪጅ ውስጥ እርፍ እንዲል እናደርጋለን ማለት ነው። ከ10 ደቂቃ በኋላ እንገናኝ። አሁን መጥበሻችን ትንሽ ሞቅ ሲል እንደዚህ እኔ በዘይት ነው መሰራው። ቅቤ አልጠቀምም። ቅቤ የገበታ ቅቤ የምትጠቀሙ ከሆነ በገበታ ቅቤ፣ ያበሻ ቅቤ አይደለም የፈረንጆቹን። ምክንያቱም ያበሻ ቅቤ በኋላ እንትን ድብልቅልቅ ያለ ጣዕም ይሆንባቸዋል። የፈረንጁን ቅቤ ማረክ ትችላላችሁ። እኔ ግን በወይራ ዘይት ነው እንደዚህ እሽት ታረጋለሁ እንዳይጣበቅብኝ ማለት ነው። አሁን 10 ደቂቃ ካሳረፍኩት በኋላ ቆንጆ ሆኖ መጥቷል። መጥበሻዬም ጋር ልብሎልኛል። ሲያረግና እንደዚህ ያረጋችሁ ቼክ አድርጉ እንዳይዘባችሁ። ቆንጆ ይሆነ። አሁን እንደዚህ ቆንጆ ወላ ልክ ፈረንሳዮች እንደሚሉት እንደዚህ አርጋችሁ ቆንጆ አርጋችሁ የጤፍ ክሬፕስ በአልመንድ እና በገብስ ዱቄት ለጤና ቆንጆ ስለሆነ ለሰውነታችን ቆንጆ ጥሩ የሆነ ፕሮቲን ኤነርጂ ስለሚሰጠን እንደምታቆት ደግሞ ያው የፍርኖ ዱቄት በተለይ ለኛ ውጭ ላለ ነው የምንጠቀመው ፍርኖ ዱቄት ያን ያህል ንጹህ ስላልሆነ ፍርኖ ዱቄት ከመጠቀም ይልቅ በተለያዩ አይነት በሌላ እንትን የዱቄት አይነቶች substitute ለማድረግ ሞክሩ። ታሪኩ ክሬፕስ መጀመሪያ የተሰራው በሮም ከተማ ነው። የፈረንሳይ የጸሎት ሰዎች ወደ ሮም አይ ቲንክ በ 1400 አካባቢ እስከ 1700 አካባቢ ነው ይሄ ነገር ሃፕን ያደረገው። ለጸሎት የሚመጡ ሰዎች ናቸው ሮማ ሄደው እነዚህ ፈረንሳዮች እዛ ቦታ ላይ በጣም ብዙ ከመሆናቸው የተነሳ በጊዜው የነበሩት ቄስ ለህዝቡ የሚሰጡት ነገር በቂ የሆነ ነገር ስለሌላቸው ከስር የነበሩትን የሚያገለግሏቸው ሰዎች ጠርተው በከተማ አካባቢ የምታገኙትን ዱቄቶች፣ እንቁላሎች በሙሉ አምጡልኝ ብለው ፓፓ ጋላሴዮ ይባላሉ። ይህንን ዱቄት ባለው በእንቁላልና በትንሽ ውሃ ምክንያቱም ያኔ እንቁላልም የሀብት ምልክት ነው፣ ወተትም እንደዚህ በቀላል የሚጠቀሙት ነገር አይደለም። ግን በጣም ለፈረንሳዮች ካላቸው ክብር የተነሳ ቀልቀል እንትን ብለው ሰርተው በዛ በጸሎት ፕሮግራም ካለቀ በኋላ ይጠቀሙታል ማለት ነው። ፈረንሳዮች ወደ ሀገራቸው ከሄዱ በኋላ በጣም ስለወደዱት በጣም የተደረገላቸው መስተንግዶ ስላደነቁት ክሬፕስን በከተማዋ ላይ በሰዓቱ በጣም እንደ ትልቅ ሪሲፒ አድርገው ተጠቀሙት። አሁን ኦፍ ኮርስ ሁላችንም ክሬፕስ የፈረንሳይ እንደሆነ ነው የምናውቀው። ፈረንሳዮች ናቸው ክሬፕስ ብለው በሰዓቱ በዛ በበሉበት ሰዓት ስሙን የሰጡት። ክሬፕስ ማለት ሲተረጎም የተጠቀለለ ወይንም ደግሞ የተጨማደደ ማለት ነው። አሁን እንዴት አድርገን እንደምንጠባው እኔና እኔንን ለመክሰስ ለልጆቻችሁ ለእናንተ እንደ ቁርስ በዛ ላይ ደግሞ ትኩሱን ሲበላ እንዴት ደስ እንደሚል ለነግራችሁ አልችልም። እኔ ወይ በማልመላት ወይ ደግሞ በኖቾላታ በሚባል ክሪም ነው የምጠቀመው። እናንተ በፈለጋችሁበት መጠቀም ትችላላችሁ።
በእንደዚህ አይነት መልኩ ይሄንን በጣም ደስ የሚል ሲምፕል ሆነ ግን ጤነኛ ሆነ ምክንያቱም የምንጠቀመበት የዱቄት አይነት ነው እንትኑን የሚለውጣው ጣሙንም ለጤና ጥሩ የሚያደርገውም ስለዚህ በራሳችሁ በእናንተ በምትወዱት ዱቄቶች የሰስቲቱት ያደረጋችሁ በምትፈልጉት አይነት ደግሞ እኔ አሁን እዚህ ጋር በኖቾላታ ነው የቀባሁት እናንተ ደግሞ ወይ በማልመላት ወይንም ደግሞ የተለያየ አይነት ነገሮች ውስጥ ኦ ኢንግሪዲየንቶች እየጨመራችሁ ተጠቀሙት ለልጆቻችሁ ለራሳችሁ ለቤተሰቦቻችሁ እንደ መክሰስ እንደ ቁርስ መጠቀም ትችላላችሁ ወይንም እንደ ዲሰርት መጠቀም ትችላላችሁ ስለተከታተላችሁኝ ከልብ እያመሰገንኩኝ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ ሼር ማድረጋችሁን እንዳትረሱ ላይክ ማድረጋችሁን እንዳትረሱ በሌላ ደግሞ ጠቃሚ በሆኑ ኢንፎርሜሽኖች በኤልሳስ ፊውዥን ላይፍስታይል ቻናል እስከምንገናኝ ለሰዓቱ ባይ ባይ ያልኩ ሰናበታችኋለሁ ኦርባህ